በሀገር ፍቅር የተነሳ ነው አቅማችን የፈቀደውን ነው የምናደርገው ከአቅም በላይ ኤክስፔክት ይደረግ እንደሆነ ይሄ ኢንሂዩማን የሆነ ነገር ነው ሊሚቴሽን አለ 17 አመታችን ነው ተኝተን አናቀም ተደስተን አናቀም ስቀን አናቀም ረፍት የሚባል ነገር አናውቅም ሁሉ ያለምንም ማጋነን የሚቻለውን ሁሉ ነው የምናደርገው ህይወታችንን ሰጥተናል እና ይሄ ቢያንስ ቢያንስ በዚህ ቤት ካልታወቀ በስተቀር ኢትዮጵያ ህዝብ እንዴት ሊያውቅ ይችላል ዲፒሊፍን በሚመለከት ከብዙ ምክንያቶች አራት ወሳኝ ግልጽ አደጋ ሀገራችን ላይ ደቅኖ ነበር እነዚህ አደጋዎች አሁን ያለው ሁኔታ ወዳለበት ደረጃ እንዲመጣ አድርገዋል አንደኛ በስልጣን ላይ ከነበረበት ዘመን በተለየ መንገድ ከመከላከያ የሚተካከል ተቋም ለመገንባት የፌደራል መንግስት ከዚህም ከዚያም ቀንሶ የሚሰጠውን በጀት እና ቀድሞ የሚያከማቸውን ሀብት ወታደር ለማዘጋጀት ሰፊ ስራ ሰርቷል በተለይ እንደዚህ አይነት ያካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍጫቸው ማለት ነው ግዴለም ወታደር ያዘጋጁ አገርን አደጋ ውስጥ ካላስገቡ ሌላውን ካልነኩ እንለፋቸው እንኳን ዳንል እዛ መገንባት ብቻ ሳይሆን እዚ መቦርቦር አለ ቀድሞ የተሰገሰገ የተገማቸ ኃይል ስላለ ግማሹ ሪዛይን ግማሹ ይወጣ ግማሹ ይሄን ያዳከመ ያኔ ማጠናከር ስራ በስፋት ሲሰሩ ቆይተዋል ያ አስተንፍሰናል የሰይድ ባሬ ጎማ አሁን ተንፍሷል በዚህ በመራብ በኩል ያበጠ ጎማ አለ ሁላችንም መንግስት አሸባሪ አይደለም አሸባሪም የሚፋለም ኃይል ነው በየቀኑ ከአሸባሪ ጋር የህይወት መስዋዕትነት የሚከፍል ኃይል ነው የህዝብ ስራ አሸባሪውን ከለየ በኋላ ከዚያ ጎን ቆሞ ጥፋት እንዲቀነስ ማድረግ ነው በቤንዚን አይቆፈርበት አልማዝ አይቆፈርበት ወርቅ አይወጣበት አገር አይደለ ሰው የለበት ምን nothing ግብርናን ዘንድሮ ለመጀመር ምርጥ ዘር ገስተን ብቻ አይደለም ክልሎች ለምንን ማዳበሪያ በሬዎች ተጎርቷል ሲባል ትራክተር በስፋት ለማስገባትና ሰው ወደ ስራ እንዲገባ ጥረት ተደርጓል የጤና ተቋማት የትምህርት ተቋማት ስራቸው እንዲጀምሩ የመንግስት መስሪያ ቤቶች ስራቸው እንዲጀምሩ ጥረት ተደርጓል ኦፕሬሽን ከጨረስን በኋላ እነዚህን ገንብተን መውጣት ብቻውን በቂ ስላልሆነ የተፈጠረውን አዲስ አድሚኒስትሬሽን አሰልጥነን ሪሶርስ ተጨማሪ ሰጥተን ፖሊስ ያስፈልገኛል ሲል ፌደራል ካለው መከላከያ ካለው ሰብስበን ፖሊስ አሰልጥነን በየዞን ወረዳ መድበናል ራሳቸውን ችለው ራሳቸው በሰላማዊ መንገድ እንዲያስተዳድሩ ይህን ለማድረግ ባለፉት ወራት የኢትዮጵያ መንግስት የኢትዮጵያ ህዝብ እና ክልሎች ከመቶ ቢሊዮን ብር በላይ አፍሰሰዋል እንግዲህ ሁሉም ለከትና ለሸም ወሰናል እኔ ግራህን ሲመቱ ቀኙን ሰጥ የሚባል እምነት የለኝም አስረናልና ንግረፍ አላልንም ገርፋችሁ ነበርና መገረፍን ይውት አላልንም ለችግሩ ግንባር ቀደም የሆኑ እዚህ ጉዳይ ሐሳብ ምንጮች ህጋዊ እርምጃ ተወስዶባቸዋል ለህግ ቀርበዋል የተቀሩትም ዳግም እንደዛ አይነት ጥፋት እንዳያደርጉ ሆነዋል ውደጎነቼ በተለይም ወጣቶች ለዚህ ሽብርና ለታወጀብን ጦርነት መሰለፍ በቃ አይደለም መሳየፍ ወይ መፋለም አለብን ያ ሰራዊት ለሰራ ውለታ እንኳን ሲባል ቢያንስ ጡት ከመቁረጥ መሄድ አልነበረባቸው ያርሶ አደር ማሳ ምን እንደሚያደርግ ትምህርት ቤት እና ታቢያ ምን እንደሚያደርግ ታቃላችሁ እናንተ ደሞ የደሃ ልጅ ነው ምንም የተለየ ክላስ የወለደው አይደለም በእነሱ ዘመን አብሮ የነበረ ነው እና መከላከያውን ለማዋረድ ለዝም ብሎ መስተራ መቀማት ብቻ ሳይሆን ለማዋረድ የተሄደበት ርቀት በጣም አስደንጋጭ
ሰቅጣጭ ነው። ማጥቃት ሲባል ዝም ብሎ ውጊያ ብቻ አድርገን አናስበው። ሰምታችኋል፣ ብዙዎች በእግራቸው እንዲሄዱ፣ ብዙዎች በታንክ እንዲደፈጠጡ፣ ብዙዎች አሳዛኝ በሆነ መንገድ ህይወታቸውን እንዲያጡ፣ ክብራቸውን እንዲያጡ፣ ስብናቸውን እንዲያጡ አድርገዋል። አሸማ ሁኔታ የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋን ጥያቄው ለዚህ ህዝብና ለዚህ ፓርቲ የሚያቀርበው ይህ አደገኛ ፎርስ ነው። በፍጥነት መጥፋት አለበት። ጓዶች፣ እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንጻር አቤታዊ ሰራዊታችን ከህዝብ እንዳልተወለደና የህዝብ ወገን እንዳልሆነ ሁሉ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ እየለመነ ብስኩትና ዱቄት እንደማያድል ሁሉ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስበው እየተከተቀ በዛም የተወሰነ አልነበረም። ሰሜን እዝን አጥቅቶ መቀመጥ አይደለም፣ ሰሜን እዝን አጥቅቶ ማስፋት ነው። ጎንደር የሚያዝ ምናምን የሚያዝ ማስፋት ነው ፍላጎቱ። እና እነዚህ ግልጽ አደጋዎች፣ አራቱ አደጋዎች የፌዴራል መንግስት ሳይፈልግ በግድ ሀገሩን እንዲከላከል፣ ሳይፈልግ በግድ የተቀማውን የሀገር ሀብት ትጥቅ እንዲያስመልስ ተገዶ ወደ ግጭት ገብቷል። ምሳሌ መዘዞ ተይዟል ተብሎ በዓለም ዜና ዛይ መዘዞ ምን አይነት ቦታ ነው? እንግዲህ የሰሜን ሸዋን የጎበኛችሁ ሰዎች ታውቃላችሁ። በጠቅላላ 17ቱን ዓመት የተለያዩ ካርታ ድርጅቶች ላይ ያሉ ኮረብታዎች የኛ አንድ ሻምበል ይይዛል ወይ በሌላው ጊዜ ገፍቶ የወንበዴ ቃኝ ይይዛል፣ አንድ የኛ ክፍለ ጦር ያንን ይይዛል። እንደዚህ የተደረገ ነው። በዚህ ባለንበት ቴሪቶሪ ውስጥ ጦርነቱ ለረጅም ጊዜ ተካሄደው። ያው ግጭቱ ፎርማል በነበረበት ጊዜ እንደምታውቁት ነው፣ አጠር ያለ ጊዜ የወሰደ ነው። ይህ ችግር የገለጽኩት ያልገለጽኳቸውም ችግሮች በጣም በርካታ ናቸው። ለመፍታት በብዙ ሽምግልና ለምነናል። ሽማግሌዎች፣ ሃይማኖት አባቶች፣ ፖለቲከኞች፣ የዛን አካባቢ ባለሀብቶች ለማነጋገር ስከኑ ረጋ በሉ፣ ጦርነት ከተፈጠረ ይበልጥ ትግራይን ይጎዳል፣ ጦርነት ለኩሶ በሰላም መኖር አይቻልም፣ እንኳን ኢትዮጵያ ውስጥ ሌላ አፍሪካ ሀገር ግጭት ፈጥረን እኛ ኢትዮጵያ በሰላም ልኖር አንችልም፣ እንኳን ሌላ ሀገር የመን የተፈጠረው ግጭት ሲሪያ የተፈጠረው ግጭት ለእኛም ተርፎ ስደተኞች አመጥቶብናል። አይጠቅምም፣ ሀገር ያፈርሳል። አሁን የሚጮኸው ሁሉ ሀገር ሲፈርስ ምንም አያደርግም፣ ምክንያቱም ብዙ ሀገራት ፈርሰው አይተናል። የሚቸገረው የሀገሬ ዜጋ ነው፣ ይቅር። ብዙ ተለምኗል እና ከልመናውን ብዛት ያው ታውቃላችሁ የነበረውን የእብሪት ልክ